ከ40 ዓመት በፊት የተመሰረተው በሐዋሳ ዩኒቨርሲቲ ስር የሚገኘው የወንደጎነት የደንና የተፈጥሮ ሀብት ኮሌጅ ዛሬም ከ2000 በላይ ተማሪዎችን በማስተማር ላይ ይገኛል። በአሁኑ ሰዓት እኛ ወደ 12 ዲፓርትመንቶች አሉ። በእነዚህ በ12ቱ ዲፓርትመንቶች በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በሶስተኛ ዲግሪ ተማሪዎችን ያሰለጥን ይገኛለን። አሁን የመጀመሪያ ዲግሪ መደበኛ ተማሪዎች 2000 አካባቢ ናቸው። በሁለተኛ ዲግሪ ደግሞ ከ300 በላይ ተማሪዎች አሉን። አሁን በመማርና ሪሰርች ስራቸው በመስራት ላይ የሚገኙ በፒኤችዲም ወደ 30 የሚጠጉ ተማሪዎች አሉን። ኮሌጁ በሚሰጣቸው ተከታታይ ትምህርቶችና ስልጠናዎችም እንደ ሀገር በደንና ተፈጥሮ ሀብት ብቁ ባለሙያዎችን በማፍራት የራሱ ሚና እየተወጣ እንዳለና ወደ ልህቀት ማዕከልነትም ለማሳደግ እየሰሩ መሆኑን ተናግረዋል። በደንና ተፈጥሮ ሀብት ዙሪያ እንደ ሀገርም የልህቀት ማዕከል መሆን አለበት ብለን እናስባለን። ምክንያቱም በጣም ለረጅም ዓመታት በዚህ ዙሪያ ሲያስተምር የቆየ በጣም ብዙ ባለሙያዎችን ያፈራ ኮሌጅ ከመሆኑ አንፃር በዚህ ኤሪያ ላይ እንደ ሀገሪቱም ብቻኛ ነው ልንል በምንችል በሚያስችል ደረጃ ያለ ኮሌጅ ነው ማለት ነው። የወንደጎነት የደንና ተፈጥሮ ሀብት ኮሌጅ ያለበት ስፍራ ኮሌጁ ከሚሰጣቸው ትምህርቶች ጋር ተጥሯ ያቀማመጡና የተፈጥሮ ሀብቱ ምቹ በመሆኑ ለመማር ማስተማር ሂደቱ ከፍተኛ ሚና ይጫወታል። ተማሪዎቹም ለዚህ ምስክር ናቸው። ትምህርት ጥሩ ነው። በዚህ ግቢ ያው ግቢ ቆይታችን ምንም ደስ ይላል። በማስተማርና በማስተማር ያለ ሂደት አሪፍ ነው። ሁሉም ነገር ያለው ነገር ደስ ይላል። እንደዚሁ በጣም ጥሩ ነው። አየር ኮንዲሽኑም ከሌላ ዩኒቨርሲቲም ብዙዎች ወደዚህ መጥቶ በእኛ ለትሪፕ የሚመጡትም አሉ። ያው በጣም አየር ኮንዲሽኑም የተመቸ ደግሞ ኤሪያውም በጣም ለትምህርት የሚመች ነው። ደግሞ በግቢ ውስጥ እየተሰሩ ያሉት ብዙ ነገሮች አሉና እነኚህ ልጆች ነገሮች ለብዙዎች ጥሩ ሁኔታ ናቸው እየተሰሩ ያሉት። ወንደጎነት የሚባል ግቢ በጣም ደስ ተዋበ። እንዲሁ በተፈጥሮ ነው። እንዲሁ እንኳ በጣም መደን አለው፣ ብዛት አለው። እንዲሁ በጣም ግሪን የበዛበት አሪፍ የሆነ የተዋበ ግቢ ነው። ኮሌጁ መደበኛ ከሆነው የመማር ማስተማር ስራው በተጨማሪ የተለያዩ ምርምሮችንና ማህበረሰቡን ተጠቃሚ የሚያደርጉ ስራዎችንም ይሰራል። ምርምሮቹ በተለይም በአሁኑ ጊዜ ቀደም ካለው አፕሮች በተለየ ሁኔታ ችግር ፈቺ እንዲሆኑ ከአካባቢው ማህበረሰብ ጋር ያሉ እውቀቶችንም አንድ ላይ አምጥቶ ያንን ችግር ለመፍታት ሊያስችሉ የሚችሉ ምርምሮች ላይ በጣም ትኩረት አድርገን እየሰራን ያለ ነው። በቅርቡ ሶስተኛው ማንዴታችን ደግሞ የማህበረሰብ አገልግሎት ነው። ማህበረሰብ አገልግሎት በምርምር የተገኙ ውጤቶችን ወደ ህብረተሰቡ የምናደርስበት እንደገና ደግሞ በሀገር ደረጃ ካሉ ተቋማት ጋራ ተቀናጅተን በምርምር ዙሪያ ሊሆን ይችላል፣ በአቅም ግንባታ ዙሪያ ሊሆን ይችላል። በተለያዩ በጣም ሰፊ ስራዎችን እየሰራን ያለ ነው እንደ ሀገርም ማለት ነው። ኢኮሎጂ ስራ ከአካባቢው ማህበረሰብ ተሻግሮ በአገር አቀፍ ደረጃ በተለይም ከከተማ አረንጓዴ ቦታዎች ጋር በተያያዘ ሰፊ ስራዎችን እየሰራ ይገኛል። እንደ ሀገር በዚህ ሀገር ውስጥ ያሉት ከተሞች በሙሉ ውስጥ ያለው አረንጓዴ ቦታዎች አያያዝ ምን ይመስላል፣ ያላቸው አስተዳደር ውስጥ ምን መሆን አለበት የሚባል እንደ ሀገር የተሰራ ስራ አለ። በፊት ከተማ ልማትና ኮንስትራክሽን ሚኒስቴር ከሚባለው ጋር አሁን ደግሞ ከአዲስ አበባ መስተዳድር ጋር አዲስ አበባ ከተማ ውስጥ ያሉ የአረንጓዴ ቦታዎች በሙሉ አያያዛቸው ምን ይመስላል፣ ወደፊቱ ደግሞ እንዴት መተዳደር አለባቸው የሚሉ ስራዎች ሰፋ አድርገን እዛ በየክፍለ ከተማ ያሉትን ባለሙያዎች እስከ ማሰልጠን ድረስ በዛ ዙሪያ በጣም ሰፊ ስራ እየሰራ እንገኛለን። በአሳ እርባታ፣ በምርጥ ዘር እንዲሁም በተፈጥሮ ዙሪያ ሰፊ ስራዎችን እየሰራ የሚገኘው ኮሌጁ በግቢ ውስጥ ያለውን የደን ሀብት ከተግባር ተኮር ትምህርት መስጫነት በተጨማሪም ተማሪዎች ለንባብ ይጠቀሙበታል። ሆኖም ግን የደን ሀብቱ ከመሬት ሽሚያ ጋር በተያያዘ ስጋት ውስጥ መሆኑንና ችግሩን ለመፍታት ከአካባቢው አስተዳደር ጋር እየሰሩ እንደሆነ ነግረውናል። የልቀት ማዕከል ለመሆን እየሰራን ያለ ነው። ለዚህ ስራ ደግሞ ለማገዝ የትምህርት ጥራቱን ለማሻሻል ሰፊ ስራዎችን እየሰራን ያለ ነው። እዚህ አካባቢ ላይ አንዳንድ
ያጋጠሙን ያሉ ችግሮች ምንድን ነው? ይሄ ተሰፊ ግቢ ከመሆኑ አንጻር ለምሳሌ የደን መመናመን ነገሮች ከኮንፍሊክቶች ከደኑን ለመጨፍጨፍ የሚነሱ ኮንፍሊክቶች አንዳንድ ስጋቶች ይፈጥሩብናል። ምክንያቱም ይሄ ለኛ ላቦራቶሪ ነው። እንደ ሀገር ሰው ከየትኛውም የኢትዮጵያ ጫፍ መጥቶ ስለዚህ ሳይንስ የሚማርበት ቦታ ነው። ነገር ግን አሁን ከመሬት ሽሚያ ጋር በተነሳሳ በዚህ በተፈጥሮ ደኑ አካባቢ ላይ ያለው የደን መመንጠር ከአካባቢ መስተዳደር አካላት ችግሩን ለመፍታት እየሞከርን ቢሆንም አንዳንድ ጊዜ ከኛ ጥበቃዎች አቅም በላይም እየሆነ የመጣበት ሁኔታ ስላለ ዛዛ አካባቢ ላይ ድጋፍ ለማግኘት እየሞከርን ነው።